ሰላም ጤና ይስጥልኝ እንደምን አላችሁ የዚህ የዴታቤዝ ስልጠና ተከታታዮቼ በዩቲዩብ ቻናል አዲስ የጀመርኩት የዴታቤዝ በተለይ ደግሞ የማይክሮሶፍት ኤስኪዩኤል ሰርቨር ስልጠና ጀምሬያለሁ። ባለፈው አንድ የመጀመሪያ ዙር ቪዲዮ ሰርቼ ነበረ። እዛ ቪዲዮ ላይ ያሳያችሁ ነገር ምንድነው ዳታቤዝን ማይክሮሶፍት ኤስኪዩኤል ሰርቨር እንዴት ከኢንተርኔት አውርደን እንዴት እንደምንጭን የሚለውን አሳይቻችኋለሁ። ኤስኪዩኤል ሰርቨር ላይ ገብቼ የተለያዩ ኤስኪዩኤሎችን በመጻፍ የተለያዩ ነገሮችን ከማሳየቴ በፊት ግን የተወሰነ መሰረታዊ የኮምፒውተር ባለሙያዎች ከሆናችሁ ይሄ ላያስፈልጋችሁ ይችላል። ግን ከዛ ውጭ ለሆናችሁ ሰዎች መሰረታዊ የዴታቤዝ ቤሲክ ነገሮች ምን ይመስላሉ የሚለውን አጥር ብዬ መግለጽ አስፈላጊ ነው ብዬ ስላሰብኩኝ ይሄን የፓወርፖይንት ፕሬዘንቴሽን አዘጋጅቼላችኋለሁ። ለዛሬ አብራችሁኝ እንድትቆዩ ከወዲሁ ጋብዛለሁ። በተለይ ትኩረት የማደርገው ምን ላይ ነው? ኖርማላይዜሽን ይባላል። ማለት ዴታቤዝ ዲዛይን ስናደርግ መከተል ያለብን እንትኖች አሉ፣ ስታንዳርዶች አሉ እና ያ ኖርማላይዜሽን ይባላል። ኖርማላይዜሽን ለምን አስፈለገ? ጥቅሙ ምንድነው? ኖርማላይዜሽንስ ምንድነው የሚለውን ለማብራራት ያክል ኖርማላይዜሽን በዋናነት ዋና ያስፈለገበት ምክንያት ዴታ ሪደንደንሲን ለማስወገድ ነው። ማለት ዱፕሊኬት ዴታ ይኖራል። ብዙ ጊዜ አሁን ዴታ ስቶር ስናደርግ የመደጋገም ነገር ይኖራል እና ያ ደግሞ ብዙ ስቶሬጅ ስፔስ ስለሚያባክን ያንን ለማስወገድ ይጠቅመናል አንዱ ነገር። ሌላ ሁለተኛው ደግሞ ዴታችንን ሎጂካሊ መፍጠር እንድንችል ያግዘናል። 3 የኖርማላይዜሽን ደረጃዎች አሉ። ከዚህ በላይም የሚገልጿቸው ሰዎች አሉ። ግን እስከ 3ኛ ድረስ ከደረስን በአብዛኛው ሁኔታ ላይ በቂ ሊሆን ስለሚችል 3ቱን ነው እዚህ ላይ ማብራራት የሚፈልገው። የመጀመሪያው ፈርስት ኖርማል ፎርም ወይም 1NF ይባላል። ሁለተኛው ሰከንድ ኖርማል ፎርም ወይም 2NF ይባላል። ሶስተኛው ደግሞ third normal form ወይም 3NF ይባላል። ለዚህ ይሄንን ለማብራራት ያክል አንድ የሆነ ሰንጠረዥ የምታዩትን ሰንጠረዥ አዘጋጅቻለሁ። ይሄ ኖርማላይዝ ያልሆነ ቴብል ነው። የብዙዎቻችሁ ምናልባት ዴታቤዝ እንኳን ባትጠቀሙ ኤክሴል ሳትጠቀሙ አትቀሩም ብዬ ገምታለሁ እና ኤክሴል ላይ አሁን ለምሳሌ እንደዚህ አይነት ነገር ሊኖር ይችላል እና ያንን እንዴት ወደ ዴታቤዝ እንቀይረዋለን የሚለውን ለማብራራት ያክል ነው። የወሰድኩት ምሳሌ እንደምታዩት የፊልሞች ናቸው። እኔ ፊልም ብዙ አላይም፣ ግን የተወሰኑ ፊልሞችን ዝም ብዬ ለምሳሌነት ያክል ጠቃቅሻለሁ። እንደምታዩት ፉል ኔም ሜል አለን፣ አድሬስ አለን፣ ሙቪስ ሬንትድ እና ሳሉቴሽንስ የሚል አለን። የመጀመሪያው ሰው እንደምታዩት አበበ ከበደ ይባላል። አድራሻው አዲሱ ገበያ፣ የቤት ቁጥር እንደዚህ፣ ጤዛ እና ቁራኜ የሚል ተከራይቶ ነበረ። እንትኑ ምንድነው? ሚስተር ነው፣ አቶ ነው። ሁለተኛ ዜባለሙ ቦሌ፣ የቤት ቁጥር 22፣ 2 ፊልሞችን ተከራይታለች። ታይታኒክ፣ ፓይሬትስ ኦፍ ዘ ካሪቢያን፣ ሚስ ናት። ዜባለሙ፣ ሌላ ዜባለሙ ደግሞ አለች። እንደምታዩት አድራሻዋ ሌላ ነው፣ 22 ማዞሪያ ናት። ተከራይችው ፊልም The Gods Must Be Crazy፣ ሚስ ናት እሷም። የመጨረሻ ሰዋችን ሀገር የተዋበ ሳሪስ፣ የቤት ቁጥር 333፣ እንሳሮ ሚል ፊልም ተከራይታለች። ሚስዝ ናት። ይሄንን እንዴት አድርገን ከፈርስት ኖርማል ፎርም እስከ third normal form ዲዛይን እንደምናደርገው አሳያችኋለሁ። ከፈርስት ኖርማል ፎርም ወይም 1NF ስንጀምር ምንድነው ፈርስት ኖርማል ፎርም ላይ መካተት ያለባቸው ነገሮች ምን ምን ናቸው የሚለውን ስናይ የመጀመሪያው each cell should have a single value
ወደዛ ቅድም ወደ አሳያችሁ ልመለስና አበበ ከበደን ብታዩት ሙቪስ ሬንትድ የሚለው ላይ ሁለት ነገር ጤዛና ቁራኛ አዜብ አለሙንም ብታዩት ታይታኒክ እና ፓይሬትስ ኦፍ ዘ ካሪቢያን ሴል ማለት ይሄ ነገር ነው። ለምሳሌ ይሄ ነው አንድ ሴል የምንለው እና እዚህ ውስጥ ከአንድ በላይ አለን ማለት ነው። ሁለተኛው ማሟላት ያለበት ፈርስት ኖርማል ፎርም ደግሞ each record needs to be unique ማለት የሚደጋገም ሮው መኖር የለበትም የሚል ነው። ለምሳሌ እዚህ አዜብ አለሙ ይለናል፣ ግን አንድ ስላልሆኑ ያው ተደጋገሙ ማለት አንችልም። ግን አሁን ለምሳሌ ይሄ መጨረሻው እንዳለ ቢደገም ፈርስት ኖርማል ፎርም ያሟላል ማለት ነው። ስለዚህ የፈርስት ኤንኤፍ ማሟላት ያለባቸው ነገሮች እነዚህ ናቸው። ይሄኛው ቀደም ያሳየኋችሁን ሰንጠረዥ ወደ ዋን ኤንኤፍ ስንቀይረው ይሄንን ይመስላል። አበበ ከበደን ወደ ሁለት ከፈል ነው፣ ሁለት ሮ አደረገው። ለምን? እዚህ ላይ ሁለት የተለያየ ቫልዩ ስለነበረው ሙቪስ ሬንትድ ላይ እነዚህ ሁለት ነበሩ። ስለዚህ ለየራሱ አንዳንድ ሮ ፈጠርንለት። እቺኛዋን አዜብ አለሙንም ለሁለት ከፈል፣ ታይታኒክ እና ይሄኛውን ፓይሬትስ ኦፍ ዘ ካሪቢያን ስለነበራት የመጨረሻው ሁለቱ እንኳን አንዳንድ ስለነበራቸው እንዳለ ነው የሆኑት። አሁን ወደ ሰከንድ ኖርማል ፎርም ወደሚባለው እንሄዳለን። ሰከንድ ኖርማል ፎርም ወይም 2NF ማሟላት ያለባቸው ነገሮች ምን ምንድን ናቸው? እንደምታዩት የመጀመሪያው ቴብል should be in 1NF ማለት ፈርስት ኖርማል ፎርም ላይ መሆን አለበት። ከዛ ቀጥሎ ሁለተኛ ማሟላት ያለበት ሁኔታ ደግሞ ምንድነው? ሲንግል ፕራይመሪ ኪ ካለም ያስፈልገናል። ማለት በመጀመሪያ ፕራይመሪ ኪ ምንድነው የሚለውን አላብራራሁላችሁም። በእርግጥ አሁን ቀጥዬ እሱን አብራራላችኋለሁ። ፕራይመሪ ኪ ማለት ምንድነው? አንድን ሮ ዩኒክሊ አይደንቲፋይ የሚያደርግ መግለጽ የሚችል ማለት ነው ሙሉ በሙሉ። ያ ነው ፕራይመሪ ኪ የሚባለው ነገር። ያ አንድ ኮለም ሊሆን ይችላል ወይም ደግሞ ከአንድ በላይ ኮለሞች ሊሆን ይችላል። ከአንድ በላይ ኮለሞች ሮውን አይደንቲፋይ ማድረግ ሲችሉ ኮምፖዚት ኪ ይባላሉ። ግን ሰከንድ ኖርማል ፎርም ለመሆን ኮምፖዚት ኪ መሆን የለበትም። አንድ ሲንግል ኮለም መፍጠር ያስፈልገናል ማለት ነው። አሁን ወደ መጀመሪያው ልመልሳችሁና እዚህ ላይ እንደምታዩት ፉል ኔም እና አድሬስ ፊልም የሚከራዩ ሰዎችን አይደንቲፋይ ሊያደርግልን ይችላል። እዚህ ላይ በምናየው መሰረት ለምሳሌ አንድ ቤት ውስጥ ተመሳሳይ ስም ያላቸው ሰዎች አይኖሩም ብለን ከወሰድን እነዚህ ሁለቱን አጣምረን እንደ ኮምፖዚት ኪ ልንጠቀም እንችላለን። ግን ሰከንድ ኖርማል ፎርም ለመሆን የራሱ አንድ ኪ ወይም ፕራይመሪ ኪ መፍጠር ያስፈልገናል። ሁለቱን መጠቀም ስለማንችል ነው የሚለው እና ይሄንን ለማድረግ አሁን የነበረን ቴብል ከሁለት መክፈል ያስፈልገናል። እንዴት ነው ልንከፍል የምንችለው? ለምሳሌ እነዚህ የሚደጋገሙ ሙቪስ ሬንትድ የሚለውን ለብቻው አንድ ካለም ለብቻው ሌላ ቴብል አድርገን መፍጠር ያስፈልገናል። ሌሎቹን አንድ ላይ እናደርጋለን ማለት ነው። እሱን ነው እዚህ ላይ የገለጽኩት። በዚያ መልኩ ወደ ሰከንድ ኖርማል ፎርም ስንቀይረው ይህንን ይመስላል። እንደምታዩት በግራ በኩል ክላይንት አይዲ የሚል አዲስ ካለም ፈጥሬለታለሁ። ከዛ ፉል ኔም አለ፣ አድሬስ አለ፣ ሳሉቴሽን አለ። ሙቪስ ሬንትድ የሚለውን ወጥቶ የራሱን ሌላ ቴብል ሆኗል። እንደምታዩት ግን ክላይንት አይዲ የሚለውን እዛ ጋር የሚሄደው ሁለት ቦታ ላይ ያለው ክላይንት አይዲ የመጀመሪያው ቴብል ላይም ታዩታላችሁ፣ ሁለተኛው ቴብል ላይም ታዩታላችሁ። ይሄ ወደ ምን ይወስደናል? ከኪዎች ብዙ አይነት ኪዎች አሉ እንግዲህ ዴታቤዝ ላይ። ፕራይመሪ ኪ የሚለውን በተወሰነ ገልጬላችኋለሁ። ሌላ ደግሞ ፎሬን ኪ የሚባል ነገር አለ። ፎሬን ኪ ማለት የሆነ ቴብል ላይ ፕራይመሪ ኪ የሆነ
የሆነ ካለም ሌላ ቴብል ላይ ሲገኝ ፎረን ኪ ይባላል። አሁን እንደምታዩት የክላይንት አይዲ መጀመሪያ ያለው ወይም ዋና ቦታው ክላይንቱ ላይ ነው ማለት ሰዎቻችን ደንበኞቹ ላይ ነው። ግን ሙቪስ ሬንትድ ላይም ሰዎቹን ለመለየት ያክል ገብቷል እና አሁን እዚህ ላይ ሙቪስ ሬንትድ የሚለው ቴብል ላይ ፎረን ኪ ነው ማለት ነው። እና እንደምታዩት በዚህ መልኩ ከፋፍለን ሴከንድ ኖርማል ፎርም እናደርገዋለን ማለት ነው። ሶስተኛው third normal form ምን ማሟላት አለበት? ያው የመጀመሪያው ነገር first normal second normal form ማሟላት አለበት። ማለት first normal form ማሟልቶ ወደ second ከመጣ በኋላ ነው ወደ third normal form መሄድ ያለብን። እዚህ ላይ የምንጨምረው አንድ ዋና ነገር ምንድነው? transitive functional dependency የሚባለውን ነገር ማስወጣት። transitive functional dependency ምንድነው? ፕራይመሪ ኪያችን ማለት እያንዳንዱ ኮለም ፕራይመሪ ኪው ጋር ላይ ዲፔንድ እንዲያደርግ ነው የምንፈልገው። ግን ውስጥ ላይ ያሉ ኖን ኪ ኮለሞች የተለየ ግንኙነት እንዲኖራቸው አንፈልግም። ካላቸው እነዛን ማውጣት አለብን እና ትራንዚቲቭ ፋንክሽናል ዲፔንደንሲ ማለት ያ ነው። አሁን ለምሳሌ የኛ ምሳሌ ላይ ሳሉቴሽን እና ኔም እና ሳሉቴሽን የሚሉት ነገሮች አብረው ይሄዳሉ። ለምሳሌ አበበ ከበደ ሚስተር እንደሆነ እናውቃለን። እዚህ ባለሙ ሚስ እንደሆነች እናውቃለን እና ይሄ ነገር የመደጋገም ነገር አለ። ለብቻው ብናወጣው አፕዴት ስናደርግ የሆነ ነገር ስንቀይር በቃ አንዴ እንትኑ ላይ ብቻ ነው የምንቀይረው። እዚህ ላይ እየገባን እያንዳንዱን ነገር መቀየር አያስፈልገንም። የኖርማላይዜሽን አስፈላጊነቱ እንደዚህ አይነት ነገሮችን ለማስወገድ ነው። ስለዚህ እዚህ ላይ ትራንዚቲቭ ፋንክሽናል ዲፔንደንሲ ስላለው ያኛውን ለይተን እናወጣዋለን። በዚህ መልኩ ወደ third normal form ስንቀይረው ይሄንን ይመስላል። እንደምታዩት እዚህ ላይ ሳሉቴሽን የሚል ነበረን፣ ያንን አወጣ ነው እና እዚህ ላይ ሳሉቴሽን አይዲ ሰጠን፣ አዲሽናል ካለም ፈጠርን። እዚህ ጋር ሚስተር ሚስ ሚስስ ዳክተር ምናምን ብለን እነዚህ ሳሉቴሽኖችን ዘረዘርን። 1 2 3 4 አይዲ ሰጠናቸው። ለምሳሌ አሁን ይሄ ኤምኤስ የሚለውን ሚስ ሙሉ አድርገን መጻፍ ብንፈልግ እዚህ ላይ አፕዴት እናደርገዋለን። እዚህ ያንዳንዱ ሰው ላይ ሄደን መቀየር አያስፈልገንም ማለት ነው። ይሄ ነው ጥቅሙ። የኖርማላይዜሽን አንዱ ጥቅሙ ይሄ ነው። ይሄኛው ያው ቀድመን ቅድም ያሳየኋቸው ነገሮች ናቸው። እነዚህ እንዳሉ ናቸው። እነዚህ ይሄኛውን ነው ወደ ቁጥር የቀየር ነው ወደ third normal form ስንቀይረው ማለት ነው። የዛሬው ቪዲዮ ይህን ይመስላል። ስለ ዴታቤዝ ኖርማላይዜሽን መሰረታዊ ነገር ልሰጣችሁ ስለፈለኩ ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በቀጣይ ወደ ተግባር እንገባለን። ማይክሮሶፍት ኤስኪዩኤል ሰርቨር ላይ ገብቼ ቴብሎችን መፍጠር፣ እንደገና በተለይ ትኩረት ላደርግ ያሰብኩት እዚህ ስልጠና ላይ ኤስኪዩኤል ላይ ነው። ስትራክቸር ኩዌሪ ላንጉጅን በሚመለከት እንዴት ኩዌሪዎች እንጽፋለን፣ እነዛ ነገሮች ላይ ነው ትኩረት ማደርገው። ለዚያ ግን መሰረት እንዲሆናችሁ ስለፈለኩኝ ነው ይሄንን ቪዲዮ መስራት የፈለኩኝ። የዛሬ ቪዲዮ ይሄን የተከታተላችሁኝ የዚህ ስልጠና ተከታታዮች በሙሉ ከልብ አድርጌ አመሰግናለሁ። ሌሎች ቪዲዮዎችም ስሰራ በወቅቱ እንዲደርሳችሁ ሰብስክራይብ ማድረግ አትርሱ። እንዲሁም የደወል ምልክቷን ተጫኑ። ደወል ምልክቷን ስትጫኑ የኖቲፊኬሽን ምልክት ናት። ልክ ቪዲዮ አፕሎድ ሲደረግ ኖቲፊኬሽን ስለሚልክላችሁ ሰብስክራይብ አድርጎ ኖቲፊኬሽን ምልክቷንም ተጫኑት። መልካም ጊዜ ይሁንላችሁ። በቀጣዩ ቪዲዮ እንገናኝ። መልካም ጊዜ።